سلام تینا استلنی تک برای چو تمال کاشو چاچن یه که ما برای کدوسان تلویزیون و رنانت میتلالف دیناری سعی مراها گذرنو بزیه مراها گذر ما برای نیکنومای کودکی دست سالو یزاره ورسا کودکی چن با آلات نا سنل بونای کودکی چنی دست سال اینگرا چند مو دکتر آبا هایل گبریل گرمان آچو دکتر آبا هایل گبریل گرمان به کدوس لاسیه یونیورسیتی مکتل اکادمیک پریزیدنت ناچو دکتر آبا هایل گبریل آمریکا نگر کمی گنجولی یلو یونیورسیتی آچ به ماستریت نا به دکتری دیگری ثمر رکوال کنزی مکاکل به سرعت تنهرت ماماکر نسترادر اندیوم به سنل بونا ماماکر آمریکا نگر کمی گنج یونیورسیتی آچ یه دکتری دیگری آچ چون سرتوال دکتر آبا هایل گبریل زاری لکارم لاتو تیای کوچ ملاش ساتونال دکتر آبایل گبریل زی بیرو تگینتن تیا کنده نارکس لفه کردن نام سگنالن. اسم آب ولون فسک دو سهارو املاک همین زیون ناتم تاچو یه نن کالم تیک اند تادر گفه کاری نیا سلونا چو زی سلام تاچو منیا نام سگنال. که ملکام اینگی از کدوم نرساتن لمان ساتن دموکرنو زاره اینگی بلو یون نتودر سو یامت آن نگر میتونو با آلات نه. مهابرس وای سنولی بونان و من داس سو کنن جست درگمو اندو بسافیو یه باعلاتن مهابرس وای تسسرون ناس مهابرس وای سنولی بونان دسرود میلون من نی هنال اندو اون داتا کالای سنی آچو باعلات اندو باعلما کف درجه میکبرو علما کفای باعلات حالو لمسالی یه هاکن یا باتوش کنی ناتوش کن نلو یلو جو کانو چالو نسو ببزات باعراچنی توپیا باعلما کف درجه میکبرالو ده گرچه نیتو پیاده موسن نیاو بهرای با علت هلو به منگس درجه آواش تا وجود لاتشو سرعت زاکتو ویدا مو بتهلی آیونی تا میکبر ولو هایمنو تای با علت ویدا موسن نی یه ایتو پیا ارتدوس تارو بیت کریسیان متا کبراتشو لیو لیو هایمنو تایی با علت هلو کن نزیست اندو ببلی کدان انده گم اند سرعت نسرتوی کبرین برو با علت بسفات هلو بعد دیس کدان سن متا دگمو گیتاچین ملان تاچین یوس کرستوس یسرلاتشو لیو لیو جای بیت همراتی ملکاتو با علتن بیت کریسیان تا کبرالج نزی باعلاتم، آمادهای باعلات، ورای باعلات، وی دکمه با سامن تان دی نیم طولی هنی شلالو، گن بسفات یه همه نتای سرعت است آلو. من دو تکل لارگن سنایو یه ایتالیا بیت کریستیان سل باعلات یه لاستم رو میدنن، راس باعلات لبیت کریستیان میدنن آچو. وقتا هم مسکنالو تو یکی اتر تو یکی نو کدوسام باعلات مسارت آچو کدوس مساف یه تگنجون آچو نه مسارتو کدوس مساف نو میگل سلن. سلام و علاس نان سعی کردم دانسته او بهرهای با علت آلو حیمانو تایی با علت آلو یا ویتکسیانات با علت بیچام سعی هنو مهیبروسو یه میگن آیبته میوهاد بات سهیال بات نمیگن آیبته با علتی نورال بهرهای با علت آن دانگزی یه حیمانو تایی با علتم حیما اگر اویی با علت کنم من نگه نیاچو گزی نه لالم سالی یه لدتم بال یه تمکتم بال متنوس وی میتن سعیم بال با کرسن نوالمیالون بهرهای باعث هنر میاد. لیلی لیچو منتهم بعضی عینت ملکوی میاد باچو ملکوال. به ارتدوکس عالم بتكلالا. به یه پیام چند سایم به ارتدوکس عالم باعث تلک سفرال لاجو. ولی چه باعثن که وگنا که باحال و یه دگمو براساتچو ملکو زمبلو یا محبوب رسم گنجی نتهم بیچاره که مفترانس آر بچام سایه هن. منفسهایی هیزتی الله چو وده اخبارون وده ممسل من کارو بدن تمرتی من ماربات من جد نالو. بیتی پی ارتدوکس های رویت کریسیان دست ملکت باعل من نشایم میاد رگو کوریتو مثالی که از روح گجات مسرد آن رو سنتن اکبرون سنت باعل نو که وده هر دیسکیدان سنت دمو یه سنت کیتایی هن عمل کاتچی یسوس کریسوس به این سببتن او دنکان نکورالن به فتحانه گستوس نملکت ولتونو معکبروسان و تاثیه و مالت درون کدامیانم او دنم اند نکور یا اولی کیزی نبرم با علت اندم نکورو سنتن اندم نکورارلم نکورو اهل لیت بلن نس آن نه اگه نبود تنسای نه اگه نبود حیوتی تنگر ده نه اگه نبود سرونه با ارتدوکس عالم به یکی پی ارتدوکس میبیت کرسیانو لیت تبالم اول کن نکورارلم بعد تکالایگن کدوم آنتن دانسته او یه شت با علت نبرو یکی تابال نبر که موتابوک ریدانو بتم با عهودیا کورونا بره یه فاسیکا باله یه فاسیکا باله ویم فاسیکا منلون یا کورونا بره که زا الفودگمو آهن دمونیا وداد دیسکیتان سن ملکت یه تلاییو آبیتی هنو باله تارلو زت اینی هنو آبیت باله تنها وانا وانا باله تی کرستوس آبیت باله تمنلاچو آلو نسوم باله
دعنا دمو نوسا أمبالات بلا منجلس أشوال كإنجدي كبسرعة تجمرو إسك باراكليتوس درسيالون بن الملكات إسك زاد درسيالوتن أبيت بالاتنا ياك برني دارلنا بزوس يميكات توت بالات تبلو ميتاوو كتو أبزاني أو شو ميتاوو كتو نجاروش أبيت بالات من الأشون بيتكسيام تاسك متاو كبسرعة لدت مكث دورة تابور حسانا سكلتن دعنا تنسين رجتنا باراكليتوسنا إيهي من الملكات بات مولون ما يكلا يدرجو كرستوسنا أهم بيتكسيام نهال كرستوسن وين نجي جابير باعلاتن كلهم لتسب كي متشل يسبك يتشل شو بيتكسيام مونون بزي مرة رات إن شاء الله نوسام باعلات راساتشو كسوغاري تيازوناتشو مسكالن ناكبرالن سبكتن ناكبرالن نولاوي جزرت دعنا لدات سمون مي بال باعلالن كأنا زغلي لا كتم كتبو حالا يالون يوهان بالكو هابلو لي كاونت ميا كبروتن بالنا كبرالن اندغنا دبر زيتنا مغابيت 10 ميولون مسقلن عند لاينا كبرالن طنت مسقل اسو سلازي بزي عينت ملكو بالاتن سناكبر وغ علاچو سراتو فيت علاچو زم بلو متتو مهون سلالباچو بيچا يتدرغو ادلو كزان صار راساچون يچاله يا بالات اوقاقرنا قنوناوچ علوت بايتيوبيا اورتودوكس بيتاكريستيان በዓል ነው የሚያሰኘው እጃችንን አጥፈን እግራችንን አጥፈቻችንን አጥፈን ተቀምጠን ዝም ብለን ብቻ በዓለም እንደሚነገረው አይነት አናኗር እንድንኖር አይደለም በዓለም እናከብረው ከበዓሉ የበዓሉ ባለቤት የሆነውን ክርስቶስ ጋር እኛ በድህነት ድህነታችንን ያበሰርን እንዴት መገናኘት እንዳለብንና መንፈሳዊ ጥባትን እንድንይዝ የሚያደርጉ ናቸው ኦርቶዶክስ ዓለም የኦርቶዶክስ የመጨረሻው የነገረ መለኮት ትምህርት mysticism ወይም ደግሞ ምስጢራዊ የሆነ ቲዮሎጂ የነገረ መለኮት ጥናት ነው ያ ደግሞ ምንድነው ከእግዚአብሔር ጋር ሱታፌ ምናገኝበት ነው በበዓላት ውስጥ ምን ጊዜም እኛ ወደ መንፈሳዊ ድገት ምናርግበት እንጂ ወጉን ብቻ ይዘነው ምን ሄደው አይደለም በኦርቶዶክስ ዓለም እና ይሄን ነው ስለዚህ እነዚህ በዓላት ዝም ብሎ ባህላዊ በዓላት ወይ ልማድ ቱፊት ብቻ ሳይሆኑ በመሰረታዊነት የሃይማኖቱን ማስተምሮ ይዞ የሚቀጥሉ ናቸው ማለት ነው ስለዚህ አንድ ሰው ባህሉን ሲያከብር አምልኮውንም እየፈጸመ ነው ማለት ነው እርግጥ አሁን በኦርቶዶክስም የሚነሳው ምንድነው ሊተርጂካል ቲዮሎጂ ነው የሚባለው እንግዲህ ፕራይመሪ ቲዮሎጂ ሊተርጂካል ቲዮሎጂ ነው ያ ማለት የሥርዓት አምልኮ ያለበት ቀኖናውን የሚጠብቅ ዶግማውን መሰረታዊ ሃይማኖቱን የሚጠብቅ በዛው እስከ እግዚአብሔር ጋር ምንገናኝበት የእግዚአብሔርን ህልውና አውቀን በዛው ውስጥ ምንኖርበት ለደተን ስናከብር የራሳችንን ልደት ነው ምናከብር ትንሳኤን ስናከብር የራሳችንን የህይወት ትንሳኤ ነው ምናከብር በዛው ውስጥ ህይወታችንን ምናያይዘው ከመብል ከመጠጥ ጋር የተያዘ ነገር ብቻ አይደለም መብል መጠጥ ያፋቅራል ልግጥ ነው ከማህበረሰባዊ ሴቶች ጋር ያገናኙናል ነገር ግን በኦርቶዶክስ ዓለም በዓላት ማለት ምን ጊዜ ማይከለን ያደረገው መንፈሳዊ ህይወት ነው ስራታ አምልኮ ምን ጊዜም በዓላት ስናከብር ከመንፈሳዊ አገልግሎት ከስራተ ቅዳሴ ማንለይበት ከማህሌት ማንለይበት የቤተክርስቲያን አገልግሎት ማንለይበት ሆሮ ነው እናገኘውና እንደ ሌሎቹ በዓላት እንዲሁ ዝም ብለው አክብረናቸው ምናልፍ አይደለም በህይወት ውስጥ ምናልፍበትና ምን ጊዜም የራሳችንን ህይወት ከእግዚአብሔር ጋር ምናገናኝበት ነው ማለት ነው መልካም እንግዲህ አባ መጀመሪያ ስንነሳ ርሱ ጋር የተወሰነን ለማንሳት ሞክረናል ዛሬ ምን አስተሳሰረው እንግዲህ እነዚህን የመንፈሳዊ ቤተክርስቲያን በዓላት ከማህበረሰባዊ ስነልቦና አንጻር ነው የምናያቸው እንግዲህ ከዚህ ጋር በተያያዘ መጀመሪያ ላይ ግን ራሱ ማህበራዊ ስነልቦና ስንል ምን ማለታችን ነው እሱን እኔና ቀጥለን ደግሞ ያሉት ሩሶ ጉዳዮችን አብረን እናነሳለን እርግጥ ነው ማህበራዊ ስነልቦና ተብሎ የሚጠራው ወይም ሶሻል ሳይኮሎጂ የሚባል ጥናት ነው ራሱ ነው ይቻለ ጥናቱ የሚያሳየን ደግሞ በአብዛኛው ጊዜ ምንድነው የሰዎችን ሐሳብ ስሜት እና በውስጣቸው የሚኖሩትን አመኔታዎችን በሌሎች ሰዎችም ይሁን በማህበረሰብ ደረጃ ተጽኖ የሚፈጥሩትን ነገሮች ገምግሞ ማውጣት ነው አንደኛው ማህበራዊ ስነ ልቦና የምንለው አንዱ እሱ ነው ሌላው ደግሞ ሰዎች በአንድም በሌላ መልኩ በዙሪያቸው ባሉ ነገሮች ላይ ተጽኖ አሉታዊ በሆነ መልኩ አዎንታዊ በሆነ መልኩ ተጽኖ ሊኖርባቸው ይችላል ተጽኖ ሊያሳድር ይችላል ያን ተጽኖ ሊያሳድር የሚችልና ማህበራዊ ሴታቸውን ነጥቆ ሊያሳጣቸው የሚችልውን ነገር መርምሮ ማወቅን የሚያሳይ ጥናትን ያሳየናል ስነልቦና የማህበረሰብ ስነልቦና ምንድነው በዚህ ውስጥ እንግዲህ የሚነሱት አንደኛው ሶሻል ቫልዩ ነው ሶሻል ቫልዩ ምንድነው ማህበራዊ እሴት ምንድነው
ማህበራዊ ሴት በአብዛኛው ጊዜ የሚያሳየን በባህላዊ ክንዋኔ ውስጥ ወይም ደግሞ በማህበረሰቡ ሂደት ውስጥ የሚነሱ ተጽዕኖ ሊፈጥሩ የሚችሉትን ነገሮች ገምግሞ ማወቅ ያመለክተናል። ሁለተኛው ሶሻል ለርኒንግ ወይም ደግሞ ማህበራዊ ትምህርት ብለን የምንወስደው ነው። እነዚህ ነገሮች በማህበራዊ ስነ ልቦና ውስጥ ተጽዕኖን ይፈጥራሉ፣ በአሉታዊም በአዎንታዊም መልኩ ተጽዕኖ ይፈጥራሉ። ማህበራዊ ትምህርት ውስጥ ስናይ በማህበረሰብ ውስጥ ሊኖሩ ሊተገበሩ የሚችሉትን ሂደቶችን የህይወት ሂደቶችን ሁሉ የምናውቅበት ነው። ሶስተኛውና ሌላኛው ግን ይሄ ሶሻል ኮግኒቲቭ ተብሎ የሚታወቀው ወይም ማህበራዊ ግንዛቤዎችን የምናውቅባቸው ነገሮች ናቸው። ማህበራዊ ግንዛቤ የማህበረሰብ ውስጥ ሊሰጥ የሚችሉ የእሴት ግንዛቤዎች አሉ። እነዛ የምናውቅባቸው ናቸው። እዚህ ውስጥ የምናየው ለማህበራዊ ደንቦች ክንዋኔዎች ትኩረትን የሚሰጥ ነው። ይሄ በዚህ ውስጥ ማህበራዊ ስነ ልቦናን ማወቅ እንችላለን። ምኖች ናቸው ተጽዕኖ ሊፈጥሩ የሚችሉት በአንድም በሌላም በኩል አዎንታዊም በሆነም አሉታዊ በሆነም መልኩ ተጽዕኖ ሊፈጥሩ የሚችሉት ነገሮች ምንድናቸው ብሎ የሚያጠና የጥናት ሂደትን የሚያስገነዘብ ነው ማህበራዊ ስነ ልቦና ብለን የምንጠራው። ያነሷቸው ርዕሰ ጉዳዮች አሉ። በተለይ ደግሞ ማህበረሰባዊ ስነ ልቦና ስንል ሶስት አበይት ነገሮችን ይይዛል ብለዋል። እንደው እነሱን ትንሽ አፍታተን ብናያቸው ብዬ ነው። አንደኛው ማህበረሰባዊ እሴት ነው። እሱ ራሱ ምን ማለት ነው? ቀደም ብለን ለማንሳት እንደሞከርነው በዚህ በማህበራዊ ሳይኮሎጂ ወይም ማህበራዊ ስነ ልቦና ወይም ሶሻል ሳይኮሎጂ ተብሎ አጠቃለው ከሚይዙት መካከል ውስጥ በጣም በአበይትነት ከሚታሩት ሶስቶቹን ለማንሳት ሞክረናል። ሶሻል ቫልዩ ወይም ደግሞ ማህበረሰባዊ እሴት ብለን ያልናቸው ነው። ይሄ በባህላዊ ክንዋኔ ውስጥ ያሉ ደንቦችን ሁሉ አጠቃለው ይወስዳል። በማህበረሰብ ውስጥ እንደ ኖርም የተቀበልናቸውን ነገሮች ሁሉ አብሮ ምናልባትም አንዳንድ ጊዜ ሞራሊቲንም የግብረገባዊ የሆኑ ነገሮችን ሁሉ ይመለከታል። ያልተጻፉ ህጎችም ሊሆኑ ይችላል። ግን ህብረተሰቡ በተፈጥሮ የተወሰዳቸውን በእድገቱ ሂደት ውስጥ በልማድ እየተቀበላቸው የተቀበለው እነዚህን ሁሉ አጠቃለው የሚይዛቸውን ይዞ ያለውን ነገሮች ሁሉ የሚያከናውን ነው። እሴት ብለን የምናነሳቸው ማህበረሰባዊ እሴት የምንለው ማለት ነው። ሶሻል ቫልዩ ያለው እሴት ቫልዩ ብለን የምንጠራቸውን ህብረተሰቡ የሚሰጣቸው የተቀበላቸው በዛ በሚኖርበት አካባቢ ሊተዳደርበት የሚችልበትና ለሱ ይሄ ጤናማ ነው ብሎ የተቀበላቸውን ነገሮች ሁሉ አማክሎ የሚይዝ ነው። በዚህም ብዙ ህብረተሰብ ይጠቀምበታል። ምክንያቱም ሰው እያንዳንዱ ምክንያቱም አሁን በዚህ ውስጥ ካልቸር አለ፣ ባህል አለ። ባህልን ስንመለከት አሁን ብዙ ጊዜ ባህል ውስጥ የሚያጨቃጭቁ ትርጉሞች ይኖሩታል። ይሄ መልቲካልቸራሊዝም የሚለውንም ብዛ ባህል የሚሉትን ብዙ የሚያጨቃጭቅ ግን ውበትም አለው በዛ ላይ። ምክንያቱም የተለያየ አሁን አንዳንዶቹ ቋንቋውን እዚህ ውስጥ ሁሉ ይከቱታል። የቋንቋን ይዘት ደግሞ ከዚህ የሚያወጡም አሉ። ነገር ግን በዚህ ውስጥ ሊካተቱ የሚችሉት ነገር ግንዛቤዎችን ከግንዛቤዎች ውጪም ባሉት እሴቶች እያንዳንዱ ሰው ሊገነዛዘበው የሚችላቸውን ነገሮችን እዛ ያያል። አንዱ እሱ ነው። ሁለተኛው ይሄ ሶሻል ለርኒንግ የሚባለው ማህበረሰባዊ ትምህርትን የምንለው ይሄ ማህበራዊ ህይወትን ውስጥ በአንድ ሰው የመማር ልምዶች ላይ የሚከናወኑ ክንውኖችን ነው የምንመለከተው። በማህበረሰባዊ ሂደት ውስጥ አንድ ሰው እያደገ ሲሄድ የሚማራቸው ነገሮች ናቸው። አብዛኛው እንግዲህ ትምህርት በተለያየ መልኩ ነው የምንገልጸው። አንዳንድ ሰው ከተፈጥሮ ከአካባቢው የሚማረው አለ። ወንበር ዘርግቶ ወይ ክፍል ውስጥ ገብቶ የሚማረው ትምህርት ብቻ ሳይሆን ከህብረተሰቡ የሚያገኛቸው ትምህርቶች አሉት። የመከባበርን የመገነዛዘብን ወይ ደግሞ የተለያዩ ጥበቦችን የመስራት ነገር ምናልባትም የእጅ ስራዎችን የመስራት የህሳቤ ነገሮችን እዛ ውስጥ እንመለከታለን። በዚህ ውስጥ ይዟቸው የመጣቸውን ልምዶች ሁሉ አብረን የምናይበት ነው። የግዴታ ይሄ ፎርማል ኤዱኬሽን የመደበኛ ትምህርትን ብቻም ሳይሆን ኢመደበኛ በሆነ መልኩ የሚማራቸው ትምህርቶች በዕለት ተዕለት እንቅስቃሴ ውስጥ ከማህበረሰቡ መደበኛ ባልሆነ ሁኔታ እየተማራቸው እያወቃቸው የሚሄዱ ትምህርቶች ናቸው። እነዚህን ይመለከታሉ። ይሄ አንደኛው የማህበረሰብ ስነ ልቦናን ሁሉ አቅፎ የሚይዝ መሆኑን እናያለን። የመጨረሻው ግን ሶሻል ኮግኒቲቭ ወይ ደግሞ ማህበራዊ ግንዛቤ ተብሎ የሚታወቀው እሱ በአብዛኛው ግንዛቤያችን ከህብረተሰቡ መካከል ውስጥ ሆነን ሊኖረን ኖሩ የት ነው? መልካም ነገሩ ምንድን ነው? የተፈቀደው ምንድን ነው? የተከለከለው ምንድን ነው? ስህተቱ የትኛው ነው?
እንዶ በተፈጥሮ የተገኘው ወይስ ደሞ ትክክለኛ የሆነው ነገር የትኛው ነው ብለ ምን አይበት ነው በዚህ ውስጥ ለማህበራዊ ደንቦች ትኩረት በመስጠት ይሄ ለማህበራዊ ደንቦች ትኩረት ይሰጣል በተም እንደገና ደግሞ በመተርጎምና በማስተዋወስ ውስጥ አይምሮአዊ የሆኑ ሂደቶች ነው ያሉት የእውቀት ሂደቶች አሉት እዚህ ላይ ኮግኒቲቭ ነው ህሳቢዎች አሉት አይምሮአዊ ነው እውቀት በዛ የሚሽራተትበት መሆኑ እና ያለ ማህበረሰብ በዚህ ውስጥ ነው የማህበራዊ ስነ ልቦና ውቅሩ ራሱ የሚቃኙት በዚህ ውስጥ ነው ለዚህ እነዚህ ነገሮች ካሉ ለማህበራዊ ግንዛቤ በአይምሮ ክፍት ነው የሚሆነው ለመቀበል ወይ ደግሞ የማይቀበልም እንኳን ከሆነ ከአክብሮት ጋር አለመቀበሉን የሚገልጽበት የሰላ ጥሙጦው የሆነ አይምሮ ወይም አንደበት እንዲኖረው ይረዳዋል ማለት ነው። ግንዛቤ ማለት እንግዲህ ያ አይምሮ ራሱ የሚሰራበት ስርዓቱንም እዛው በማህበረሰብ ውስጥ ያለ እየዳበረ እያሳደገው የሚሄዳቸው ነገሮች ናቸው ማለት ስለዚህ ማህበረሰባዊ ስነ ልቦና ስነ እነዚህ ሶስቱን አበይት ጉዳዮችን በትኩረት ሰጥቶ መሄድ የሚችሉ ነገሮች እነዚህ ሶስቱ አበይት ሆኖ ነጥቦቹ በጣም የሚያዙ የማህበረሰብ ስነ ልቦናን ሰዎች ስሜታቸውን አስተሳሰባቸውን አይማኖታቸው ላይ በሌሎች ሰዎችም ይሁን ወይም በማህበረሰብ ተጽዕኖ ሊፈጥሩባቸው የሚችሉት ነገሮች ነጥሎ አውቆ ያጠና ጥናት መሆኑን ከዚህ እንረዳለን። መልካም እንግዲህ ማህበራዊ ስነ ልቦና እንደዚህ ከሆነ ሁለቱም ደግሞ እናሳስራቸው። አሁን በአላት አሉ ማህበራዊ ስነ ልቦና አለ። እነዚህ ቅዱሳን በአላት በተለይ በክርስቲያን የሚከበሩ ልዩ ልዩ በአላት ለማህበረሰባዊ ስሪት እና ለማህበረሰባዊ ስነ ልቦና ያላቸው አስተዋጽኦ ምንድነው? በአላት ዘመን ተሻጋሪዎች ናቸው። በልማድ ብቻ የሚመጡም አይደሉም። በተለይ በክርስትናው ዓለም ላይ ከሄድን በአላት በዘልማድ የሚመጡም ነገሮች አሉ። በኦሪቱ ዘመን ስንመለከት ለምሳሌ ፋሲካን በዓል ሲያከብሩ ከመከራ የወጡበት ከሞተ በክሩ የዳኑበት ከስደት ወጥተው ወደሚፈልጓት ምድር የገቡበትን ጊዜ የሚያስቡበት ነውና ዝም ብሎ በልማድ የመጣም ነገር አይደለም። ያንን ማህበራዊ ሴትና የሰው ልጆች የውቅርን የአይምሮ ውቅርን ሁሉ የሚመለከቱ ነገሮች እናያለን። በአላት ዝም ብለን የምናያቸው በልማድ የመጡን ብቻ እንዳልሆኑ እናያለን። ከዛ ተነስተን እነዚህ ዘመንን የሚሻገሩ የበዓላት ሂደቶች በሰው ማህበረሰባዊ ህይወት ውስጥ ትልቅ አስተዋጽኦ አላቸው። ያገናኛሉ፣ ሰላምን ይፈጥራሉ፣ ያንዱን ከአንዱ ጋር የማዋሃድና በህብረት የመኖሩ የመቻቻልን ባህል ያመጣሉ። ልዩነትን በአንድነት ማሳየትን የሚችሉበት ጸጋጸት አላቸው። በሌላ በኩል የአይምሮ ጤንነትንም ይፈጥራሉ። በመዲያ የሜንታል ሄልዝ ብለን የምንለውን ነገር ይፈጥራሉ። ሰዎች በቀላሉ አሁን መስጠትን እንደቀላል ነው ሰዎች የሚመለከቱ። በሰጠን ቁጥር ከሃይማኖታዊ ገጽታው በበለጠ የውስጣዊ ደህንነት ይሰማናል፣ እርካታ ይሰማናል። በማህበራዊ በዓላት ጊዜ ወይም ሃይማኖታዊ በዓላት ጊዜ ሰዎች የሚበሉትን ያካፍላሉ፣ የሚጠጡትን ያካፍላሉ፣ ህሳቤ ይካፈላል። ራሱ አብሮ መቀመጥን ይመጣል፣ ጊዜን መሰጣጠት ይመጣል፣ ጊዜያቸውን ይሻማል፣ ይካፈላሉ። በዚህ ምክንያት የሰዎች የማሰብ አብሮ የመኖር የአይምሮ ጠባይ እንዲገናኝ ያደርጋል። በመነጋገር በመወያየት የሰዎች አይምሮ ጤናማ የሆኑ ነገሮችን ሊያመነጭ ይችላል። አሉታዊ ገጾቹ ከፍተኞች ነው የሚሆኑት። አዎንታዊ ገጾች የሉትም ማለት አይደለም፣ ግን አሉታዊ ገጾቹ ከፍተኛ ነው። ለአይምሮ ጤና በጣም መልካም ነገር ነው። አብሮ ቁጭ ብሎ ሲመገቡ ምግብ መብል መጠጥ እንደሚያፋቅር እናምናለን ከባህላችን። በበዓላት ጊዜ ደግሞ እድሉን ይሰጡናል፣ ሰፊ ሰዓት እንድናገኝ ያደርገናል። ከዛ በተረፈ ምንድነው ከመንፈሳዊ ገጽታ ባሻገርም ደግሞ በአገር ደረጃ ላይ ለይህንን ባህል የማያውቀውን ሰው ባህሉንና ሼር እንዲያደርግ ቢያንስ ያ እንደው ተቀብሎት እንኳን ሊኖረው ባይችል ለዛ ነገር ክብር እንዲሰጠው እድልን ሰጠዋለን፣ መንገድን ሰጠዋለን። ስለዚህ ለአይምሮ ጤንነትም ከፍተኛ ፋይዳ ስላላቸው በዓላት በማህበረሰብ ውቅር ውስጥ ትልቅ ቦታዎች አሏቸው፣ መጠኖቻቸውን በአግባብ መያዝ ከተቻሉ ማለት ነው። ስለዚህ አጠቃላይ የበዓል አከባበራችን ስርዓትንም ጨምሮ እነዚህን በዓላት በአግባቡ ከተጠቀምንባቸው በተለይ በማህበረሰብ እስከ የአይምሮ ጤና ድረስ የሚደርስ ጎላ ያለ ፋይዳ አላቸው። እንደው ቀድምም ከተጠቀሷቸው ነገሮች ያነሱት ጉዳይ ነበረ፣ በተለይ ሰላም የሚል ነው። እንግዲህ እነዚህ ብዙ ጊዜ በዓላት ሲመጡ የሚስተዋሉ ብዙ አይነት ነገሮች አሉ። ከዚህ ውስጥ ደግሞ አንደኛው ሀገራዊ ሰላም
አገራዊ መግባባት ምን ነው ሐሳብ አለ እንግዲህ እነዚህን በአላት እንውሰድ የሚከበሩ በሀገር ደረጃ በስፋት በገጠርም በከተማም በልዩ ልዩ ቦታዎች ይከበራሉ እነዚህ በአላት ነው ለሀገራዊ ሰላም ያላቸው አስተዋጽኦ ይኖር ይሆን እንዴ ካላቸውስ ምንድነው እሱ ራሱ እንግዲህ በጣም ትልቁ ነገር ሰላም ከራስ ነው የሚጀምረው የውስጥ ሰላም የሌለው ሰው ለሌሎች ሰዎች ሰላምን ሊሰጥ አይችልም የግል የመጀመሪያ ግላዊ ሰላም ነው ወደ ማህበራዊ ሰላም የሚወጣው ከዛ በኋላ አገር አቀፋዊ ሰላም ሊሆን የሚችለው በዓል ሲያከብር በዓሉ የሚያስደስተው ሆኖ መንፈሳዊ ይዘቱ ሀገራዊ ይዘቱ ወይም ደግሞ ማህበራዊ ሴቱን ተቀብሎና ቀድም ካነሳናቸው እነዚህ ሶሻል ኮግኒሽን እንደገና ደግሞ ሶሻል መረዳት ያለው ግንዛቤዎች ያላቸው እነሱን በደንብ ይዞ ከመጣ ሰላም አለ ሰላም ዝም ብሎ ምናገኘውም ነገር አይደለም በእውቀት ብቻ ምናገኘው ነገር አይደለም በማስተዋል በጥበብ ምናገኘው ነው እርግጥም መጽሐፍ እንደሚናገረው ከሆነ እውቀት በራሱ የሚመግበው አይምሮን ነው ይላል እንግዲህ ሊቃውንቱ ከሚያስቀምጡት ግን ጥበብ ወይም ማስተዋል አርቆ ማስተዋል ግን ልብን ትመግባለች ነው እና በሰላም ውስጥ ምናገኛቸው ነገሮች እነዚህ ናቸው በውስጣችን ያሉ ከእውቀት ጋር የተያዘ ነገር ብቻም አይደለም ውስጣዊ የሆኑ ነገሮች ናቸው በአላት ብዙ ጊዜ የሚሰጡን ነገሮች ምንድነው አንደኛ ግላዊ ሐሳባችንን ተተን ማህበራዊ ሐሳብ እንድናስብ ያደርጉናል አሁን የምናየው በተለይ የግል ሐሳቢዎች ማይከልን ጠብቀን ምን ሄድበት ዓለም ነው ምን ኖረው አሁን ወይም ደግሞ ምንድነው ይሄ ኢጎ ሴንተር ዲሆነ ዓለም ላይ ነው ምን ኖረው በአልን ስናከብር ግን ከግላዊ ነገር ወጥተን ቤተሰባዊ አካባቢያዊ እንደገና ደግሞ አገራዊ ነገሮችን ይዛል በዛ ሰዓት ላይ ምን ፈልገው ሰላም ነው ጸጥታ ነው ፈጥነው ጸጥታ ሰላም ማለት የልብ ጸጥታን ማምጣት ማለት ነው ስለዚህ በአገር ደረጃ ስንመለከት ሰው በግሉ ያ የልቡና ጸጥታ ካለው ለማህበረሰቡ ጸጥታ ይጨነቃል ለአገር ጸጥታ ይኖረዋል በዓላት በተቻላቀን በተለይ ሃይማኖታዊ በዓላት አግባባዊ በሆነ መልኩ ይሄዱ የሌሎችንም ነጻነት እየተጠበቁ እንደገናም ደግሞ የራስንም እሴት እየተጠበቀ የሚሄድ ከሆነ ለአገር ሰላም ግባቱ ከፍተኛ ነው የሚሆነው ጤንነትንም ይጠብቃል አንደኛ ስነ ምግባር ያለው ሶሳይቲ እንዲኖር ህብረተሰብ እንዲኖር ይረዳናል እንደገና ደግሞ በያዝናቸው ነገሮች ላይ መንፈሳዊ ጥባታቸው ከፍተኛ በሆነ ቁጥር ከኔ ይልቅ ለገሌ ወይም ለወገኔ የሚለው ነገር እየሰፋ ይመጣል ላመነው ብቻ አይደለም ላላመነው ቅዱስ ዮሐንስ አፈወርቅ ሲናገር አንተ ለድሃው ስትሰጠው የራሱን አምብሮንስም ነው ለራሱ ታስረክበዋለህ ይላል ለድሃው ቅዱስ ዮሐንስ አፈወርቅ ለድሃው በሚሰጥበት ጊዜ ጎጡን ሌላው ይቅርና ደግሞ ጾታውን ሃይማኖቱን እንኳን ብላት ስጥ ነው የሚለው ስለ ክርስቶስ ብለህ ብቻ ስጥ ነው የሚለው ስለዚህ አሁን በአላት ላይ ስናይ ስጦታዎች አሉ ምስጋና አለ ከሰዎች ጋር ሰላምን እንለዋወጣለን የፍቅር ነገር እንለዋወጣለን በዚህ ምክንያት ከትንሽ የተነሳችሁ ሰላም ለአገር ትተርፋለች በአገር ሰላም ላይ ትልቅ ፋይዳ እንዳላችሁ መረዳት እንችላለን መልካም እንግዲህ ዛሬ ከባላት ውስጥ ምናነሱ አንደኛውን ርዕሰ ጉዳይ ብቻ ነው በተለይ እዚህ ስነ ልቦናና ማህበረሰባዊ ስነ ልቦናስ ትንሽ ሳፋ አርገን ነው የምናየው እንጂ ባላት እንዳጠቃለ ኢኮኖሚያዊ ፋይዳቸው በጣም ሰፊ ነው በተለይ በባላት ወቅት ያሉ ኢኮኖሚን ቅስቀሳ በፊት ከነበረው ከዞትራቢው ለየት ብሎ ሰፊ የንግድ ቅስቀሳ እና ያለን ከሱ ባሻገር ደግሞ እንዳጠቃለ እንደው ወትራዊና የተለመደ የሆነውን ህይወት መተው አንዴ ቅይር አርገውት ነው የሚያልፍ ባላት እንደዚህ ከሆኑ እንዳጠቃላይ ደግሞ እንደ ሀገርም እንደ ግለሰብም ለሰላምም ለአንድነትም ትልቅ አስተዋጽኦ የሚኖራቸው ከሆነ አሁን ደግሞ ወደ ባለድርሻ አካላት እንምጣ እነዚህን ባላት እንደ ሀገር እናከብራቸዋለን ኦርቶዶክሳውያን በአንድ በኩል ባለድርሻ አካላት ደግሞ በሌላ በኩል እናርጋቸው ባለድርሻ አካላት ስንል መንግስትንምና ሌሎችን እምነት ተከታዮችንም ይጨምራል እነዚህን ባላት እንዴት አድርገው ነው መጠበቅ ያለባቸው መቼም ከራስ ነው የሚጀምረው ለማንኛውም ነገር የራስን እንዲከበርለት የሚፈልግ ክፍል የሌላውንም በተወሰነ መልኩ እንግዲህ አክብሮ ጠብቆ የሰዎችን ነጻነት መስጠት አለበት ነጻነት ከሐላፊነት ጋር ማለት ነው በዓላቶቻችንን እኛ ኦርቶዶክሳውያን እንዴት እናከብራለን ሃይማኖታዊና መንፈሳዊ በሆነ መልኩ ነው ማክበር ያለብን ለሌሎችም በመትረፍ ላመኑ ሰዎች ብቻ ሳይሆን ቅድም ዮሐንስ አፈወርቅ እንደተናገረው ለሌሎችም በመትረፍ ከኪሱስ የሚገቡ ወይም የሚበላ የሚጠጣ ላይሆን ይችላል ምን ሰጠው
كسم كتشالن ملكامنا كن ملكام السابين مستت ملكام سبنا المستت هون بتعم بزوجي مين نجارو سنة مغوار منفسين نتنو بعلم درجة هون يتشجرن يالله سواوي نتنو هم سا يسب يسواوي تبا يتفاي متابتكن هون سبنا بتعم يودك بتك زين يالله سونت مغزف على بات كرسوس بمسك الله هونو ينعم بالاچن سياكبرلن كو سونتن نا يغزفو ስለዚህ ሰውነታችን የገዘፈውን ሰው ሰዋዊው ነገር እየገዘፈ መጥቶ ነው ወደ መንፈሳዊ ጠባይ ማደግ የምንችለው ስለዚህ ባዓሎቻችን እንዴት ማክበር አለብን የሰዎቹ ባል የራሳቸው ማክበር የሚችለው አገራዊም ይሁን ባለድርሻ አካላት ቅድም ብለን እንደተናገርኩ በአገር ደረጃም ሰላምን የሚያመጣ ፍቅርን የሚያመጣ መሆኑ እየታወቀ ፋይዳው ትልቁ መሆኑ እየታወቀ በአገር ደረጃም የድርሻ አካላት የሆነ የተባሉት ማካላት ማኛ አንደኛ የሰው ልጅ ነጻነት አለው በነጻነቱ ነጻነቱን ሊያከብሩለት ይገባል እንደገና ደግሞ ሰውም ደግሞ የተሰጠው ነጻነት ከሐላፊነት ጋር መጠቀም ያለበት መቼም ነጻነት ያለ ሐላፊነትም ይሆን አይደለም አዳም ነጻነት ተሰጥቶታል ግን ሐላፊነቱም ነበረበት የምብላ የንግን አትብላ ስለዚህ የሌላዎቹንም ሰዎች በማክበር የራስንም በመጠበቅ የሚመጣ ነው ሌላው ነው ምናልባት በኦርቶዶክስ ዓለም ግን በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ባላተን ስናከብር አሁን ከመስመር እየወጡ ያሉ ሂደቶች ይታያሉ ከስነ ልቦና አንጻርም ብናይ ብዙ ጊዜ ተቀባይነት የሌላቸው ቅድም ያልናቸው ሁሉ ሴቶች የሚያፈርሱ ይሄ ማህበራዊ ግንዛቤውን ማህበራዊ ትምርቱንና ማህበራዊ እሴት የሚሉት ነገሮች የሚያገስፉ የሚያፈርሱ አብዛኛውን የኛ ያልሆኑ ህብረተሰቡን የማይመጡ ነገሮች ይታያሉ። ለማዳ ድርጊቶች በብዛት በተለይ ባልና አስተካክ የሚደረጉ ማለት በአብዛኛው አሁን የሚታዩት ነገሮች እንደ ካርኒቫል ይሆኑ ነገሮች መስቀል የመስቀል በዓላት የጥምቀት በዓላት ወደዛ አይነት ቅርጽ ውስጥ የሚሄድ ነገሮች ይታያሉ። እሱ ምንድነው መንፈሳዊውን ዝንባሌ ያሳጣን የመጣ ወጋዊ የወግ ብቻ ሂደቶች ሊሆኑ የሚችሉበት ነገር እየተፈጠረ ነው። ጥምቀት ይሄርንበት እኮ ወደ ባህር ዮርዳኖስ ይሄርንበት እኮ የክርስቶስን ጥምቀት ልናከብር ነው እሱን ልናስተውስ ነው ወደ ልደትን ስናከብር ወደ ቤተልሔም ስንሄድ እኮ ይዘን የምንመጣው የቤተልሔሙን ህብስት ክርስቶስን እሱን ተመግበን ህይወት እንድናገኝ ነው ያንን መንፈሳዊ ጥባትን እየዘነጋን እንዳንመጣ መጠንቀቃለን መስቀሉ ለኔ ሄዳ ስታወጣ ያወጣችው መስቀል ከብዙ መከራ በኋላ መስቀሉ ብርሃኑ ነው ለኛ እንዳዳነን ወይ ደግሞ በሱ በዛ በነጻነት ያገኘንበት ምልክታችን መሆኑን መረዳት አለብን። አሁን ግን የምናያቸው ነገሮች አብዛኛው ልክ ከዚህ ከምዕራብ የላቲን አሜሪካ የካርኒቫል መንገዶችን እሱን አይነት ምልክቶች ይያዝን ኦርቶዶክስ ዓለም እየወጣን ነው ያለነው። እሱ አይነትን ሴት ከስነ ልቦና አንጻር ራሱ ጉዳት ያመጣ ይችላል። ብዙ ጊዜ ጥያቄ ይፈጥራሉ። ካውንታዊ ገጽታቸው ይልቅ አሉታዊ ገጽታቸው ይመዘናሉና ወደ ነበርንበት ተመልሰን ባዓሎቻችንን ሌሎችም ያደነቋቸው እየተመለከቷቸው ለሀገርም ለህብረተሰብም የሚጠቁ ነገሮች መፈጸም አለበት። መልካም እንግዲህ ይሄን ካነሳን እንደው የመጨረሻ ሐሳብ ሊሆንንም ይችላል ለትውልድ ማስተላለፍ ላይ ነው። እንግዲህ ባዓላትን እንደው ከክርስትና ከገባ እንኳን ከ2000 አመት በላይ ሆኖታል። እነዚህ ባዓላት ከዛ ጊዜ ጀምሮ እስካሁን ተጠብቀው እዚህ ደርሰዋል። አባቶቻችን ለኛ እንዳስረከቡት እኛ ደግሞ ለልጆቻችን አስረክበን ትውፊቱን ባህሉን ስርዓቱና ሃይማኖታዊ አስተምሮውን በጠበቀ መልኩ ማስተላለፍ ይጠበቅብናል። እንደው እንዳጠቃላይ ለትውልድ ለማስተላለፍ ከማን ምን ይጠበቃል? ሁሉም ነገር ከራስ ነው የሚጀምረው። ቼም እንደ ግል ምን ተጠየቃቸው ነገሮች አሉ። ነጻነት አለ ምክንያቱም በኦርቶዶክስ እኛ ምናምነው አይምሮ ግዛን ወይም የማወቅ ነጻነት አለን ግን ደግሞ ኃላፊነት አለብን። ተት ምን ተጠየቀበት ነገር በሐላፊነት ንጻነታችንን አክብረን አገልግሎት መስጠት ምን ይችላልበት ነው። አንዳንድ ጊዜም ደሞ የሚመጡትን ነገሮች ከተለያየ ድርሻ አካላት ብለህ ግልጽ ይገለጽካቸው እነሱም ቢሆኑ የሰው ንጻነት አክብሮ ሐላፊነታችንን ደሞ እኛ እንድንወጣ ማድረግ የሚቻልበት ነገር መፈጠር አለበት። እሱ ማለት ከእያንዳንዱ ክፍል የሚመለከተውን ነገር መፈጸም አለበት። በዓላት ትልቅ ሴት አላቸው ግንዛቤያችንን ያሰፋል። በመሰጠን ቁጥር ከሚቀበል ይልቅ የሚሰጥ ብዙ ነው ደግ ነው መስጉን ነው ያለ ነገር በመስጠታችን ትልቅ እርካታ እናገኛለን።
سويش حسابن كون بموات أتاتشو تلقى كرتين وراتشو لابرت سويش أتشن ينن مدرك سو بمون أتشن بوشالا سويش تلا يحسابن موات أتالبن دو ميجابان بنيوست ميجي منشلو نجر مستتالب بألا توشاتشن يعني ميجلسو إتيبيعي هنا هيو تاتشن ليجلس ميشل أرثوذكسي مانتا تاتشن كبحال غارالم كمان فساي نتجار ميجلسو المون على بايشو سنهد تمكثاتنا ولا في تميمات أو يتمكث بالله تمكثاتنا في السوميون على لباب ساتنا أمرال تبقى هيدا ساتنا أمرال من نوستاتنا غرو تشلو بتام يا مارونا شو كذي قارجن عند جزء أكبرنا ميت أفا بعلمهون اللي بتم هول جزء بالزوجة من نور ربت أخبرنا من مسلب بات يا شيء مش الرشوة بفكر جنزب من ناقينات بوك أسمع بفكر جنزب من ناقيناتن زيابير ممسل وين سطافي عملاق متبالو السؤال وده ممسل ومكربي عالبن السؤال ما درج من شو الكونه وتعطوتشم عهون بارلوتن سكسميت يراك بتقبل بلا يتمركزة يبقى على تكباب رهيدة لين وراشين قبل إنيام راساتن باك عند رجال يميلوتن غروج كابزانيو كما كنتر هي كقصاوي كونه عالم يميوتا كساوي نجار أسفل لقى شو ميال قارلهم كز يوم جنتس إنه فتربن إني كمان فلقو يبهل تس إنه يبهل وترتوست من نور كمان مهني لبنو السؤال ما يازم منشل للو تعلمات يسويش يتلاقي هبرك على ميهونو بهلاتن يدسرو بدر إني رمو من لا يبتي هنا كزاينة منفس وتن لا يمرت إننت لسنا ربنا دهننت لا هبرت سب جنين نتنا عبر منور لينت براسو وبتنو بتلا أي ملكو مكروه براسو وبتنو يعني وبت يزو أنديت عدرجن بعند النت ملكون متعلن وديت النيدا عند أجر أنديت عند أينت يهوني أجر عند النت يزن النيدا لا سلامن أنديت يزن هذا النيدا لا عند من فساوي عند بيت كرسيالش دعو أنديت من فساوي وتأجني يزن النيدا لا يعني سن عدرجن وبنونا تلمن ناجر تبا بنيو كمان بالو تبقى غير من التارك وزام. إخبري استلنا. آمين. يتكبر عشو ثمل كاشو تاچن كدكتور أبا هيلا جبريل كار بزيك قدس الله سي يونيفرستي بمجانيو بيروتشو تجينتن بعلاقتنا مع برسا ويسن اللي بونا بميلر سعودة ينبرن قوي ثابت استتناقل دليل على سعودة كهلا لانغ داعرس كمن الجنرالس ملكان قوي ثا يهون لاتشو.